አድማጮቻችን የሮም ምሽትን ቅድመ ዝግጅታችን ነው ማስተላለፍ እንጀምራለን። እንግዲህ በዛሬው ቀን ዜና ነክ ፕሮግራማችን ከገጾች አንድ በኋላ ይህ ዝግጅት ነው። ሽብር ፈጣሮች በዛሬው ዕለት ከባድ ጉዳት ለማድረስ ሞክረው ነበር በኢየሩሳሌም ከተማ። 3 ሽብር ፈጣሮች ናቸው፤ አህመድ አቡላሪቭ፣ አህመድ ዘካራና፣ መሐመድ ካሂል ካሚል ይባላሉ። የ21 ዓመት አካባቢ እድሜ ያላቸው ናቸው። 2 የምሽማር አገቡ የፈጥኖ ደራሽ ወታደሮች ባደረጉ ጥረት ይህ ሽብር ፈጠራ ድርጊት ከሽፏል። 3 ሽብር ፈጣሪዎች ተገለዋል። 2 የምሽማር አገቡ ወይም የፈጥኖ ደራሽ ወታደሮች በከባድ ሁኔታ ቆስለዋል። በጣም የሚያሳዝን ነው። ሽብር ፈጠራው ድርጊት ከሽፏል በሁለቱ የፈጥኖ ደራሽ ወታደሮች ጥረት። ይህ ነው ዋናው ዜና። ሌላ ለየት ያለ ዜና ላይ ጾታ ትንኮሳ በማስመልከት የታወቀው የፊልም አክተር ሞሼ ኢቭጊ የተለያዩ የጾታ ትንኮሳዎችን አድርጓል በሚል ሁኔታ እየተወነጀለ ነው። ይህን በማስመልከትም በተለይም በኤሎት አሮኖስ ጋዜጣ በዋይኔት ከፍተኛ ቦታ ተሰጥቶታል። እነዚህ 2 ዜናዎች የዕለቱን የዜና ማሰራጫዎች አጀንዳዎች ይዘው ቆይተዋል። ፕሮግራማችን ምን ከፍተው በትላንትና 2 በክሬሴት የአሊያና ቅሪተ ኮሚቴ በተደረገው ስብሰባ ህብረተሰባችን በማስመልከት የተወሰኑት ውሳኔዎች በሚገባ ከተግባር ላይ አልዋሉም የሚል ዜና እየተሰራጨ ነው። ይህን ማስመልከትም ወደፊት ከምናዘጋጀውና ከምናቀርበው ሰፋ ያለ ዘገባ በአጭሩ ምህረት ታከለ ከፍተኛ ዘጋቢያችን እና ፊልም አንሺ በቃሉ መቆየት በቦታ ተገኝተ ነበር እንመልከት ነው። አሁን የምንገኘው በክኔሴት እስራኤል በቫዳት አሊያ ቪያክሊታ ወይም የቫዳና የአሊያ ክሊታ ኮሚቴ አጠገብ ነው። እዚህ ጋር እንደምትመለከቱት በ12 ሰዓት ከቀኑ የጀመረው ስብሰባ አትኩረቱን ያደረገው በመንግስት ደረጃ ወይም በሚኒስትሮች ኮሚቴ በኩል የተደረሰው ውሳኔ በተለያዩ የመንግስት መስሪያ ቤቶች ወይም ጽህፈት ቤቶች ውስጥ ኢትዮጵያውያንን በበለጠ ሁኔታ የሚያሳትፉና ለጥሩ ደረጃ የሚያደርሱ አዳዲስ ፕሮጀክት ተነድፎ ተግባር ላይ እንዲውል ተሰጥቷል። ከነዚህ መካከል በዋነኛነት የሚገለጹት የትምህርት ጉዳይ ጽህፈት ቤት፣ የማህበራዊ ጉዳይ እንዲሁም የጤና ጥበቃ መስሪያ ቤት ናቸው። እነዚህ መስሪያ ቤቶች ከዛሬ 4 ወር በፊት የተነደፈውን ፕሮግራም ተቀብለው ተግባር ላይ ለማዋል ተወስኖ ነበር። እንግዲህ በዚህ ፕሮግራም ላይ በየ3 ወሩ ወደዚህ ወደ አሊያና ቅሪታ ኮሚቴ በመምጣት ለስብሰባው ወይም ለዚህ ኮሚቴ ተሳታፊና እንዲሁም ለኮሚቴው አላፊ ዶክተር አብርሃም ንጉሴ ምን እንዳደረጉና ምን እንደሰሩ መግለጫ ለመስጠት ተወስኗል። ስለዚህም በዛሬው ዕለት የተደረገው እነዚህ 3 መስሪያ ቤቶች እዚህ ተገኝተው መግለጫ ሰጥተዋል። በመግለጫው ላይም እንደተረዳ ነው ከአብዛኛው ውሳኔ ማለትም ከጤና ጥበቃ ሚኒስቴር በስተቀር የትምህርት ጉዳይ ሚኒስቴርም ሆነ የማህበራዊ ጉዳይ ሚኒስቴር ጽህፈት ቤቶች በ60 ቀን ማድረግ የነበረባቸውን የተለያዩ ተግባሮችን ላላደረጉና የሰጡት ገለጻም በቂ አለመሆኑን ተገንዝበናል። በዚህም ምክንያት የተለያዩ የእኛን ህብረተሰብ በተመለከተ የሚንቀሳቀሱ ፕሮጀክት ኃላፊዎችም ቢሆን ቁጣቸውና ትችታቸውን አሰምተዋል። ካዘጋጀነው ጥር ያለ ዘገባ አብረን እንመልከት። אנחנו היום החלטנו לעשות מעקב, דיון מעקב בהמשך לדיונים, ויכוחים שעשינו כולל בוועדה הזו, גם בוועדות אחרות, בעיקר בוועדות מקצועיות מול משרדי הממשלה. וועדת השרים ברשות ראש הממשלה אישרה עד כה, הייתי אומר זה 8 תוכניות. בזיון אדיס מנגד בתבלו פרוגרם לי አንተ ኃላፊውን የምትመራው ፕሮጀክት አሎሚ ያለው ተሳትፎ ምንድን እንዴት ነው? እነዚህ ፕሮጀክቶች በተለይ በትምህርት ጉዳይ ሚኒስቴር ጽህፈት ቤት በኩል ባለው ፕሮግራም ላይ ያላችሁ ተሳትፎ በምን ዙሪያ ነው? እንዴት ነው በአሁኑ ጊዜስ? እኛ ፕሮጀክት አሎሚ ወይም የፕሮጀክት አሎሚ ዋና ተግባር ልጆችን ትምህርት እንዲያገኙ ከሌላው ህብረተሰብ ጋር ዝቅተኛ ሆኖ እንዳይገኙ እና በተለይ ደረጃ በተለይ ደግሞ ጥሩ ሚክሷ ጥሩ የሙያ ትምህርት ተምረው ከሌላው ህብረተሰብ ጋር እኩል የሚሆኑበት መንገድ ነው የምፈልገው እና ይሄ አሁን የዚህ አጀንዳ ወይም ደግሞ አዲስ መንገድ ተብሎ የተመሰረተው በተለይ ወጣቶች
በጥሩ ጥሩ የትምርት ደረጃ እንዲደርሱ ለማድረግ የፕሮጀክት አሎሚ ትልቅ አላፊነት አለበት። ምክንያቱም እኛ የምንሰራው ከመንግስት ጋር ነው። የነዚህ መስራ ቤቶች ከኛ ጋር አብሮ መስራት እና የኛን በተለይ በከተማ አካባቢ እናያቸው ሁኔታ ለዚህ ባዳ አመጥቶ ማቅረብና ወሳኝ ማስወሰን ትልቅ ሚና ይጫወታል። ምክንያቱም የኛ የምናየውን በከተማ ደረጃ የምናያቸውን የልጆችን በትምርት ቤት ደረጃ የምናየውን ሁኔታ ለወሳኙ ክፍል ካመጣንና ካቀረብን ለነዛ ወሳኙ ክፍል ደግሞ ጥሩ ወሳኝ ሊወስኑ ይችላሉ። የዚህ አይነት መንገድ ካልተፈጠረና የዚህ አይነት መንገድ ካልተሰራ ምናልባት እነዚህ ልጆች ማግኔት የሚገባቸው ነገር ላገኙ ይችላሉ። እኔ አየሁም ባልቶ አርሶን አካዱስ ለሸኒም ቬቴክ በመርከዝ አይጉ ሸና በፊደል በመርከዝ በመስራድ አክንኹባ ይዝሮ ቆታሉ ተስፋለሁ። ምክንያቱም ተስፋው ምንድነው? እኔ እንዳየሁት ለምሳሌ ብዙን ጊዜ ፕሮግራሞችን ያወጡተኝ የነበሩትን ፕሮግራሞች ነው። አሁን እኛ ምንድነው የምንለው የነበሩት ፕሮግራሞች ምሻሻሏሉ ማይሻሻሏሉ። ከዚህም በዚህም ከሆነ እንደሰማው ለምሳሌ ከኛ አብራክ የወጡ የባለሙያ ሰዎች አሉ። እነዛ የባለሙያዎች እንዴት አይነት ሁኔታ ነው ያላቸውን ልምድ ለሌላው ማካፈል የሚችሉት? እንዴት አርገው ነው ለህብረተሰባችን ከፍተኛ ደረጃ እንዲደርስ ጥረት የሚያደርጉት? እነሱን መጠቀም ያስፈልጋል እና ሁሉም ባንድ ላይ ሆነን ከተዋየንና አንዱ አንዱን ተስማ ተግባብቶ ወይም ደግሞ አንዱን አንዱ ሰምቶት ቁጭ ብለን መጨረሻ ለባት ምናገኝበት መንገድ ካገኘን ለውጥ እናመጣለን። ምረት ተከለን ከፍተኛ ዘጋቢያችን እንዲሁም ካሜራ በቃሉ መቆየት በጣም አመሰግናለሁ። የዚህ ዘገባ ሰፊው ዘገባ ማለት ነው ሰፋ ያለ ዘገባ በቅርቡ ይቀርባል። የአሊያ ነቅሊታ ኮሚቴ በዶክተር አብርሃም ንጉስ ያማካኝነት ያደረገው ሰው ነበር። አሁን ደግሞ በትላንትና ሁለት የቀዳ ነው እና በተለያዩ የቴክኒክ ጉዳዮች ምክንያት ለማሳለፍ ያልቻል ነው አለ። ይኸውም እዝራሁት ወይም ፖለቲካንና ሌሎችም የውጭ መሮዎች ሌሎችም አመለካከቶች በማስመልከት አንድ የተደረሰ መጽሐፍ አለ። ያን መጽሐፍ በማስመልከት በትምህርት ሚኒስቴር ከፍተኛ አለመግባባት ተፈጥሯል። የትምህርት ጉዳይ ተንታኛችንን እና ዘጋቢያችንን በላይነሽ መኮንን አነጋግሪያት ነበር ነው። ጤና ይስጥልኝ በላይነሽ። ጤና ይስጥልኝ ፋሲል። ዛሬ ምን ዋይበት ርዕስ በላይነሽ፣ እዝራሁት የሚባል ትምህርት አለ አይደል እንዴ? ማለትም የሀገራችንን የፖለቲካ የታሪክ ሁኔታ በሚገባ የሚተነትን ትምህርት። ይህን ትምህርት በማስመልከት የተለያዩ መጽሐፎች ይወጣሉ። ከወጡትም መጽሐፎች አንዱ የቀድሞውን ጠቅላይ ሚኒስትር ይስሐቅ ራቢን አገዳደል በማስመልከት የሚሰጣቸው ማብራሪያዎች ጥሩ አይደሉም የሚሉ ብዙዎች ናቸው። እንዴት ነው ይሄ ነገር? አዎ፣ አሁን የወጣው አዲስ መጽሐፍ አጠቃላይ በእስራኤል ሀገር አንድነትን፣ እኩልነትን፣ ዲሞክራሲን በመጠቀም ተቻችሎ የመኖሩን ሁኔታ የሚያስተምር መጽሐፍ ነው። በመሰረቱ የታሰበው መጽሐፉ ሊወጣ የታሰበ መጽሐፉ ገና ነው፣ መጨረሻ አልወጣም፣ ለህዝብ ፊት አልቀረበም። ገና ገበያ ላይ አልወጣም ወይም ለህዝብ ፊት አልቀረም። እንዴት ክርክሩ ተፈጠረ ታዲያ? በምን ምክንያት? ከመቅረቡ በፊት ሶስት ሰዎች በጣም ምሁራን የሆኑ ስለ መጽሐፉ ግምገማ ለመስጠት ይቀመጣሉ ምንጊዜም። አሁን ግምገማውን ለመስጠት ሲቀመጡ ያዩትን የተጻፈውን ጉዳይ በተለይ ደግሞ እንዳልከው የጠቅላይ ሚኒስትር ራቢን አገዳደልን ባስመለከተ የሰጡት ምሳሌ በጣም መጥፎ ነው። ተማሪዎችን የሚያስተምር ወይም ደግሞ ስለ ጠቅላይ ሚኒስትር አገዳደል እንትን ሸፌ ካለ አይደለ በመጥፎ ሁኔታ በዛን ሰዓት በነበረው እንቅስቃሴዎች በአጠቃላይ በፖለቲካ የነበሩ እንቅስቃሴዎችን አስመልክቶ አይደለም የተገደሉ የሚለው አባባልን በጣም እንዳስቆጣ ነው የተናገሩት። በላይነሽ፣ ይህ ህዝብ ማለት ነው ህዝባችን ለሁለት የተከፈለ ነው። ይህን በማስመልከት ግማሹ በወቅቱ የተደረጉት ቅስቀሳዎች ከዛም አልፎ ተርፎ ሌላው ሳይቀር ጠቅላይ ሚኒስትር ቢንያሚን ናታንያሁን ሁሉ እየተወቀሱ ነው ባደረጉት ግፊት ይህ ድርጊት ተፈጸመ ይላሉ። ሌሎቹ ደግሞ ዲሞክራሲ ነው፣ ትችት መተቸት አለብን፣ ወቀሳ መሰንዘር አለብን፣ እንዴት እንደዚህ ብላችሁ ተሆነጁ እናተላችሁ ትክክል አይደለም የሚል አመለካከት ይሰነዝራሉ። እንዴት ነው ይሄ ነገር እንዴት ነው የታየው? በቃ ይሄ ነው እኮ አሁንም መጽሐፉ የሚለው በፖለቲካ ዓለም የእያንዳንዱ ፓርቲ ፖለቲካውን ወክሎ የመናገር አንዱን አንዱን የመውገዝ ሁኔታ ያለ ነው፣ የተለመደ ነው እና ይህንን የጠቅላይ ሚኒስትር ራቢን ፓርቲ አውግዘው ቢናገሩ፣ መጥፎ ቃላቶች ቢሰረዝሩ፣
የተለያዩ አይነቶችን ስም ቢሰጧቸውም ለግድያ አይደለም መንስኤው የሆነው የሚል ጽሑፍ ስለነበር ነው በተለይ በአሁኑ ሰዓት ግራ ቀኝ አክራሪ ሆኑት ነው ግራ አክራሪዎች እንላቸው። አዎ የግራ አክራሪዎች ፓርቲ እንዴት ይሄ ነገር ይባላል? በርግጠኝነት ይፈቅራብኝ የተገደሉት በዚህ ሁኔታ ነው ሐሳታ የምንለው ማለትም ከስካሳው ያለው ደብረት ነው። አዎ ስለሳቸው ያለውን አመለካከት በመጥፎ ሁኔታ እንዲቀየር እናንተም የቀኝ ክንፍ የፖለቲካ ክራሪዎች እናንተ ባደረጋችሁት ነው ይሄ ነገር ሊሆን ይችላል እና ከሳቸው ግድያ የሚያያይዝ ነገር የለውም የሚባል አባባል በትክክል እንደማይቀበሉት ነው የገለጹት። የግራ ክንፍ በተለይም ደግሞ የድሮ የትምህርት ሚኒስተር የነበሩት ፕሮፌሰር ዩሊት አሚርም አንዳንዶች ሌሎች ሴትዮዋ በጣም አክራሪ ናቸው እኮ የታወቀ ነው። በጣም የግራ ክንፍ አክራሪ መሆኗን እናውቃለን እና እንዴት ለእስራኤል ዲሞክራሲ በጣም ጠንቅ እንደሆነ ከዛ መፎ ጠንቅ እንደሆነ መጥፎ እንደሆነ ነው የገለጹት። ሌላም ታማር ሄርማን የምትባል ፕሮፌሰርም በዚህ ጉዳይ ጠለቅ ብዬ የማውቀው ነገር ነው መጽሐፉም ከመውጣት በፊት ወደ እኔ ተልኮ ነበር እርማት እንድሰጥበት ተልኮ ነበር። እርማቱም ወደ 11 ገጽ የሚሆን የጻፍኩት ነበር ግን መልስ የታረመ ሌላ መጽሐፍ አላየሁም። እርማቱን አላስተካከሉ ነው? አዎ እርማቱን አላስተካከሉም። ከታረመ በኋላም ደግሞ አዲስ ሌላ መጽሐፍ ተመልሶ ወደ እኔ ለሁለተኛ እርማት አልቀረበም እና እንዴት የጠቅላይ ሚኒስተርን ግድያ ከዚህ ጋር የተያያዘ አይደለም ትላላችሁ ነው ወቀሳ። ከትምህርት ሚኒስተር የወጣው መግለጫም ደግሞ ይሄ ነገር አንደኛ እስከመጨረሻ መጻፍ አልወጣም ገና ለህዝብ አልደረሰም እና ነገሩን ቀንጨብ አድርጋችሁ ነው ለክርክርና ለወሬ አበቃችሁት እስከመጨረሻ ብትጠብቁ ጥሩ ነው የሚል አስተያየቱን ገልጸዋል እነሱ ትምህርት ሚኒስተር ማለት ስለዚህ አልወጣም ማለት ነው ግልጽ በሆነ መንገድ ምን የትኛው እስካሁን ድረስ በሚወጣበት ጊዜ የሁለቱን አንዳንዶቹ ሐሳባቸው ብዙዎቹ የሁለቱን አመለካከቶች ማስቀመጥ አለብን ነው የሚሉት ግን አንዳንዶቹ ደግሞ አንድ ብቻ መቀመጥ አለበት ነው አይደል የትግሉ? አዎ እነዚህ የሚሉት ያስቀመጣችሁት ያንድ የቀኝ ክንፍ አክራሪ ወይም ደግሞ እናንተ የእናንተን ፖለቲካ የሚደግፍ ብቻ ነው። ሌላው ፋሲል እስራኤል ሀገር የምንኖረው ይሁዳውያን ብቻ አይደለም ይሁዲና ዲሞክራሲ ብቻ ሳይሆን ሌላም እንደ አረብም ሌሎችም በዲሞክራሲ የሚኖርባት ሀገር ናትና ለምን አንዱን ወገን ብቻ የሚመለከት ይሆናል? ሁሉንም ያቀፈ መሆን አለበትም ነው ሁለተኛ ሌላ ጥያቄያቸው። ባለስ በዛ ነገራችን ላይ ትምህርት ሚኒስትሩ የሚሰነዘሩት ነገር አለ ሚኒስትሩ ራሳቸው ማለት ነው ናፍታሊ ቤነት ወይስ አፈን በዳቦ ብለዋል ዝም ነው? አዎ እሳቸው የሰጡት ቀጥተኛ የሆነ የሰጡት መልእክት የለም። በአጠቃላይ ግን ትምህርት ሚኒስትሩ የሰጠው መልእክት መጽሐፉ ወጥቶ ለአንባቢያን እስከሚደርስ ልትጠይቁና ትክክለኛ የሆነ ውይይት ቢደረግበት ጥሩ ነው የሚል ግን ከመስሪያ ቤታቸው የወጣ እንትን አለ መልእክት አለ። ባለሽ መኮንን የትምህርት ጉዳይ ዋና ዘጋቢያችን በጣም አመሰግናለሁ ስላነጋገርሽን። ጥሩ ማሳሰቢያ ነው። ትምህርት ወስደናል። አመሰግናለሁ። በላይነሽ በደጋሚ አመሰግናለሁ። በተቻለ መጠን ማብራሪያ ለመስጠት ሞክራለች በላይነሽ። መጽሐፉ ቢታተም ጉዳት እንደማያደርስ መጽሐፉ ገና አልታተመም ገና ከመታተሙ በፊት ነው ሁሉ ክርክር የተፈጠረው በግራና በቀኝ ክንፎች መካከል። እንደገና ወደ ዋና ዜናዎች መለሳለሁ። ዋና ዜናዎቹ ሁለት የፈጥኖ ደራሽ ወምሽማር አግብሮት አደሮች ቆስለዋል ሴቶች ናቸው። ሶስት ሽብር ፈጣሮች በጠመንጃ በፈንጅ ተሞልተው አደጋ ለማድረስ ሲሞክሩ በሽኻር ሽኸም ኢየሩሳሌም ድርጊቱን ለማክሸፍ ችሏል። ሁለቱ ወታደሮች ቆስለዋል፣ ሶስቱ ሽብር ፈጣሪዎች ተገለዋል። ይህ ነው የዕለቱ ዋና ዜና። እንግዲህ ደግሞ ይህን ዜና ማስመልከት እንግዲህ ለሌሎች ተጨማሪ ዝርዝሮች ካልሆነም በወቅታዊ ዜና ክፍለ ጊዜያችን በሰፊው ይዘን እንቀርባለን። አብራችሁን ስለቆያችሁ ከዚህ ድረስ ስለተከታተላችሁን አብራችሁን ስላመሻችሁ ምስጋናችን ከፍ ያለ ነው። በትላንትና ሁለት የቀድሞ መኝታ ክፍለ ጊዜያችን እንዲሁም የወቅታዊ ዜና ክፍለ ጊዜያችን አልነበረም በቴክኒክ ጉድለት ምክንያት። ዛሬ እንሆ ወደዚህ ወደ መደበኛ ዝግጅታችን ተመልሰናል። ይቅርታ እንጠይቃለን ስለ ትላንትናው። ለማንኛውም መልካም ሌሊት።